የተከበራችሁና የተወደዳችሁ የቢኤስቲ እንግዳ ፕሮግራም ተከታታዮች አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዛሬ እንግዲህ በቢኤስቲ እንግዳ ፕሮግራም ላይ አንድ ወጣት የፈጠራ ባለሙያ ይጀላችሁ ቀርብ ያለው የ19 አመት ወጣትና የ34 የፈጠራ ስራዎች ባለቤት ነው። እንዲሁም የ12ኛ ክፍል ተማሪ ራሱን በማስተዋወቅ ይጀምርልናል። እንኳን ደህና መጣህ። እንኳን በደህና ቆያችሁኝ። ስለጋበዛችሁኝ በጣም አመሰግናለሁ። ቢስሚላህ። ስሜ ኢዘዲን ካሚል ይባላል። የ12ኛ ክፍል የተፈጥሮ ሳይንስ ተማሪ ነኝ። ከትምህርት ሰዓቴ ውጪ ደግሞ የፈጠራ ስራዎችን በመስራት አሳልፋለሁ። የተወለድክ የታደክ? የተወለድኩት በወልቂጤ ከተማ ስር ጉብሬ ክፍለ ከተማ አጣጥ የሚባል ቀበሌ ያለ እዛ ነው የተወለድኩት። ያደግኩትና የተማርኩት በወልቂጤ ከተማ ጉብሬ ክፍለ ከተማ ውስጥ ነው ማለት ነው። ስለዚህ የመጀመሪያ ደረጃም ትምህርቴ እዛው ጉብሬ ክፍለ ከተማ ውስጥ አባ ፍራንሷ የሚባል ትምህርት ቤት ነው የተማርኩት የተከታተልኩት። የሁለተኛ ደረጃ ትምህርቴም እዛው እየተከታተልኩ እገኛለሁ፣ አባ ፍራንሷ ሁለተኛ ደረጃና መሰናዶ ትምህርት ቤት። አባ ፍራንሷ እንትን የሚሲዮን ትምህርት ቤት ነው? አይደለም፣ የመንግስት ነው። ግን ያው አባ ፍራንሷ ትምህርት ወደ ጉራጌ ዞን እንዲገባ ትልቅ አስተዋጽኦ ያደረጉ ሰው ናቸው። ለእሳቸው መታሰቢያ እንዲሆን በእሳቸው ስም የተሰየሙ ሁለት ትምህርት ቤቶች ናቸው። እንግዲህ እኔ አንተን ሳይህ ገና ወጣት ነህ፣ ልጅ ነህ። እንደው ፈጠራን እንዴት ጀመርከው? ፈጠራን የመጀመሪያው ፈጠራን ስትሰራ የስንት ዓመት ልጅ ነበርክ? እንደው ፈጠራ ስራ የጀመርኩት የአራተኛ ክፍል ተማሪ እያለሁ ነው ማለት ነው። የአራተኛ ክፍል ተማሪ እያለሁ የአካባቢ ሳይንስ መምህራችን ተመሳሳይ ማግኔት ዋልታዎች ይገፋፋሉ፣ ተቃራኒ ሲሆኑ ደግሞ ይሳሳባሉ ብለው ነው ያስተማሩን። በተግባር ደግሞ ማየት አልቻልኩም ነበር። ስለዚህ ይህን ለምን በተግባር አልሞክረውም ብዬ ቤት ውስጥ የምትሰራ ባለ ሁለት ስፒከር ቴፕ ነበረች፣ ያንን በማበላሸት ነው ሁለት የስፒከር ማግኔቶች በማውጣት ነው ከዛ ነው የጀመርኩት። ስለዚህ ያንን በቲዮሪ ያስተማሩንን በተግባር ሰርቼ ትምህርት ቤት ወስጄ ያሳየሁበት አጋጣሚ ነበረ ማለት ነው ያ ቲዮሪ። ከዛ በኋላ ደግሞ ሰባተኛ ክፍል ተማሪ እያለሁ ነው ትክክለኛ የፈጠራ ስራ የሰራሁት። ያኔ ኤክስፐሪመንት ነበር። ሰባተኛ ክፍል ተማሪ እያለሁ የሰራሁት የእናቴ ምግብ ቤት ተዘርፎ ነበረ። እንደውም በአጋጣሚ ማስታውሰው ገንዘብ ምናምን አልነበረም። ለቁርስ ሊሰሩ የተቀመጡ ብዙ እንቁላሎች ነበሩ ትሪ ላይ። ስለዚህ ሌቦቹ እንቁላል ሰብረው ብቻ ወጡ ማለት ነው። የዘረፉት ነገር የለም ግን ተመልሰው እንዳይመጡ ብዬ ምንድን ነው ያደረግኩት? ሌባ ወደ ምግብ ቤቱ በሚገባበት ሰዓት ማለት ከተዘጋ በኋላ ለመክፈት በሚሞክሩበት ሰዓት ወደ አባቴ ስልክ እንዲደውል የሌባ መቆጣጠሪያ ነው የሰራሁት። ስለዚህ የመጀመሪያም የፈጠራ ስራ ያንን ነው። የፈጠራ ስራ ውድድር ላይ አቅርቤ ለመጀመሪያ ጊዜ ያሸነፍኩበትም የፈጠራ ስራ ነው ማለት ነው፣ ወደ ውድድርም የገባሁበት። በአጠቃላይ የሌባ መቆጣጠሪያው ሰባተኛ ክፍል ተማሪ እያለ የሰራሁት የፈጠራ ስራ። ስለዚህ ሌባ ለአንተ ባለውለታ ነው። እሺ፣ እንግዲህ በዚህ እንትን መቼም የፈጠራ ስራዎችን ስትሰራ ይህን ያህል 34 የሚታዩ የሚዳሰሱ የፈጠራ ስራዎችን ስትሰራ ዝም ብሎ የአሮጌ ነገሮችን እየለቃቀምክ ምናምን አይደለም። መቼም ገንዘብ ይጠይቃል። እነዚህ ነገሮች ለመስራት የገንዘብ ምንጭ ምንድን ነው ወይስ ከማን ነው? ስለዚህ በዚሁ አጋጣሚ የተለያዩ ድርጅቶችን ማመስገን እፈልጋለሁ፣ ድጋፍ የሚያደርጉልኝ እንደነ ወልቂጤ ዩኒቨርሲቲ፣ የወልቂጤ ፖሊቴክኒክ ኮሌጅ፣ ዌስት ባንድ የሚባልም ግብረሰናይ ድርጅት አለ። እነሱን ማመስገን እፈልጋለሁ ማለት ነው። ያው በግለሰብ ደረጃ ብዙ ድጋፍ የሚያደርጉልኝ ሰዎች ስላሉ ያው በአጠቃላይ በግለሰብ ደረጃ ድጋፍ የሚያደርጉልኝን እንደ አጠቃላይ በጣም ማመስገን እፈልጋለሁ። አንዳንዴ በቤተሰብ የማይሸፈኑ ወጪዎች ሲኖሩ ድጋፍ የሚያደርጉልኝ ተቋሞች ናቸው ማለት ነው፣ ቅድም የጠቀስኳቸው። ከዛ ውጭ ደግሞ የፈጠራ ስራ ስጀምር አካባቢ የሚሰሩ ነገሮች እያበላሸሁ ነበር። ከዛ በኋላ ግን ቀስ በቀስ የተበላሹ ኤሌክትሮኒክሶች ወደ መጠገን ገባሁ ማለት ነው። የተበላሹ ኤሌክትሮኒክሶች ለመጠገን በሚመጣልኝ ሰዓት በጣም ዳሜጅድ የሆኑ ኤሌክትሮኒክስ ኮምፖነንቶች በመጠቀም ነበር የፈጠራ ስራ የምሰራው። አንዳንድ ያላገኘኋቸው ኮምፖነንቶች ነበር የተለያዩ ሰዎች ድጋፍ እንዲያደርጉልኝ አድርጌ
የፈጠራ ስራውን መጨረሰው ማለት ነው። በአጠቃላይ ድጋፍ የሚያደርጉልኝ አካላቶች እነዚህ ናቸው። ኢዘዲን እንግዲህ እነዚህን ስራዎች ስትሰራ መቼም ሁሉም ነገር አልጋ ባልጋ አይሆንም። ችግሮች አሉ፣ ለአደጋ መጋለጥ አለ። እነው የምታስታውሰው ነገር አለ? በኤሌክትሪክ የመያዝ ወይም በአብዛኛው በኤሌክትሪክ ነው መቼም እንጂ እንደኛ እንትን በወናፍ አይደለም የምሰራቸው። በአብዛኛው በኤሌክትሪክ ጋር የተያዙ ነገሮች ናቸው። የምታስታውሰው ነገር አለ? አጋጣሚ እንደዚህ የተፈጠሩ ችግሮች አደጋ ተጀማመረ አካባቢ ሴፍቲ ሩሎች አልተገበረም ነበር። ምክንያት ምሰራበት ላብራቶሪ ውስጥ የሴፍቲ እቃዎች አልነበሩ ተገበረባቸው። ከዛ ጋር በተያያዘ የተጣበመም ላብራቶሪ ስለነበረኝ በኤሌክትሪክ የመያዝ ሾክ የመደረግ ነገር በጣም ኮመን ነበር፣ ሁሌ ነበር የሚያጋጥመኝ። ያ ብቻ ሳይሆን የተለያዩ ስለት ነገሮች እጆቼን ይቆራረጡኝ ነበር። በጣም ብዙ ቻሌንጆች ምናምን ነበሩት ስጀማም፣ እንደዛ አይነት ቻሌንጆች ነበሩ። አሁን ግን ተቀርፈዋል ማለት ነው። በአጠቃላይ እንደዛ ብዙ አይነት ቻሌንጆች ነበሩ። የመስሪያ እቃ ከማጣት እውቅና ካገኘሁኝ በኋላ ነው የተለያዩ ድርጅቶች ለመደገፍ የተነሳሱት። ግለሰቦችን እየደገፉኝ ያሉት። ከዛ በፊት ግን ስራዬ እውቅና ከማግኘቱ በፊት በጣም ብዙ መከራዎች አሳልፌ ነበር። እነዚያ የፈጠራ ስራዎች ማበርከት የቻልኩት እንደዚህ ለፈጠራ እንዴት ነው የሚመጣል? ሀሳቡ ቁጭ ብለህ ይመጣልሃል ወይስ ዝም ብለህ ቁጭ ብለህ በመመሰጥ? አንዳንድ አሁን ደራሲያኖች ምናምን የሆነ ቦታ ላይ ቁጭ ብዬ ሀሳብ መጣልኝ፣ እንደዚህ አይዲያ መጣልኝ ምናምን የሚሉ አሉ። አንተ እንዴት ነው የሚመጣልህ? አንድን ነገር ለመፍጠር እንዴት ስትሆን ነው? በችግር ሰዓት ወይም ችግሮች ተፈጠሩ ሲባል፣ ለምሳሌ አሁን ኮቪድ 19 እንደመጣ ብዙ ሰው ወደ ፈጠራ ገብቷል፣ የእጅ መታጠቢያዎችን። አንተስ በዚህ አይነት ችግሮች ሲመጡ ነው ወይስ የፈጠራ እንትኑ በውስጥ የተሰጠህ እንደው መሰጠት ነው? እስኪ ንገረኝ። እስኪ መጀመሪያ የፈጠራ ስራ ሲባል ለችግር የሚሰጥ መፍትሄ ነው። ችግር ከሌለ የፈጠራ ስራ የለም። የፈጠራ ስራ ማለት ደግሞ መፍትሄ ማለት ነው። የፈጠራ ስራ ሀሳቦች የሚመጡልኝ ችግር በማይበት ሰዓት ነው። ብዙ ኢኖቬተሮች የፈጠራ ስራ ሀሳብ መጣልኝ የሚሉት ችግሩ ካዩ በኋላ እንዴት እንደሚሰራ፣ የሚሰራበት ሲስተም፣ በዚህ መንገድ መስራት እችላለሁ የሚለው አይዲያ ሊሆን ይችላል እንጂ የፈጠራ ስራ ሀሳብ የሚመጣው ችግር ሲታይ ነው ማለት ነው። ምክንያቱም ቅድምም እንደገለጽኩት የፈጠራ ስራ ማለት ለችግር የሚሰጥ መፍትሄ ነው። ስለዚህ እኔ እንዴት ነው ሀሳብ የሚመጣልኝ? መጀመሪያ ችግሮች አያለው። ችግር በማይበት ሰዓት ለዚህ እኮ ሶሉሽን ያስፈልገዋል እላለሁ። ስለዚህ ብዙ ጊዜ ሶሉሽኖች ማብሰለሰለውና ወደ ተግባርም ለመግባት ትልቅ ሞቲቬሽን ምናምን እንትን የሚለልኝ የሚቀሰቀስብኝ እንዴት ነው ስተኛ ነው። ከዛ ብድግ ብዬ ተነስቼ ፕሮፖዛል ማዘጋጀት፣ ሰርኪዩት ዲያግራሞች መሞካከር፣ አርዲኖ ኮዶች ለመጻፍ መሞከር፣ እንደዛ አይነት ነገሮች ማደርገው ስተኛ ነው ማለት ነው። ያው እንዴት ነው መጀመሪያ ችግሩን አየሁት፣ ከዛ በኋላ እንዴት ልስራው ብዬ በተኛሁበት ነው ማስበው። ሶሉሽኑ የሚመጣልኝ በተኛሁበት ነው። ከዛ ተነስቼ ሙሉ ሌሊቱም ሊሆን ይችላል እየሰራሁኝ የማድርበት አጋጣሚ ነው ያለው። እኔ የፈጠራ ባክግራውንዴ በሚታይበት ሰዓት ኢቨን ፕሮቶታይፕ ራሱ ስሰራ ምሽት ነው የምሰራው፣ ቀን አልሰራም። ስለዚህ አንግቼ ሰርቼ ጠዋት ላይ ነው ለሰዎች ማሳየው፣ እንዲህ እኮ ተሳካልኝ ብዬ ቤት አካባቢ ለእናት ለአባቶቼ ማሳየው። ስለዚህ አብዛኛው ጊዜ ምሽት ነው የምጠቀመው፣ ለአይዲያም ምሽት ነው የምጠቀመው፣ ፕሮቶታይፕም ዴቨሎፕ ለማድረግ ምሽት፣ እንደዛ ሌሊት ምሽት ነው የምጠቀመው ማለት ነው። ያው እንደዛ ነው እንጂ ዝም ብሎ እነዚህ የፈጠራ ስራዎች ዝም ብሎ የሚመጡ ሀሳቦች ሳይሆኑ ችግሮች ሲኖሩ ነው ማለት ነው የሚመጡት ማለት ነው። ችግሮች ሲኖሩ ነው። እንደውም አንዳንዴ ችግሮች አይተን በፈጠራ ስራ ያንን ችግር መፍታት እንደሚቻል እናውቃለን። ግን እንዴት ልፈታው እችላለሁ በሚል ብዙ ጊዜ አሁን እኔ ብዙ ጊዜ ራሴን አስጨንቃለሁ። ምን አይነት ሶሉሽን የሆነ ሶሉሽን ይመጣልኝና ለምሳሌ
በኮሮና ቫይረስ ፊታችን ስንነካ ቫይረሱ ሊተላለፍ ይችላል። እጃችን እርጥበት ነገር ካለው ወደ እርጥበት ወደ አፍንጫ አፍ እና አይን አካባቢ ስናስጠጋ እንትን ሊል ይችላል። ስለዚህ ያንን እንዴት ልስራ ብዬ ፊታችን ለመንካት በምንሞክርበት ሰዓት እየጮኸ ሪማይንድ የሚያደርገን እየነዘረ ሪማይንድ የሚያደርገን የእጅ አምባር መስራት ችዬ ነበረ። ስለዚህ ያንን ለመስራት ከሶስት ከአራት በላይ አይዲያዎች መጥተውልኝ ነበር፣ እንዴት መስራት እንደምችለው ማለት ነው። ግን የተሻለውን ለመምረጥ እና በዚህ በዚህ እኮ ሰው ላይፈልገው ይችላል በማለት ብቻ ራሴን እያስጨነኩ የተሻለ አይዲያም እንትን ክሬት ለማድረግ ብዙ ጊዜ አስብበታለሁ ማለት ነው። በአጠቃላይ በአንዴ የሚመጣ ነገር አይደለም። አንዴ ሀሳቡ እንዴት እንደምሰራው ሀሳቡ ከመጣልኝ በኋላ ራሱ ሰው ተቀባይነት ይኖረዋል ወይ ብዬ ነው ጥናት ካደረኩት በኋላ ወደ ፕሮቶታይፕ ምቀይረው ፈንክሽን ወደሚያደርግ ሳምፕል ምቀይረው ማለት ነው። የፈጠራ ስራ ምናልባት ከስነ ጽሁፍ ጋር ብዙም ላይገናኝ ይችላል። አሁን ሁለቱም የፈጠራ ስራ ሊሆኑ ይችላሉ፣ አዲስ ነገር ሊሆኑ ይችላሉ። ግን የፈጠራ ስራ በብዙ ኮምፖነንቶች ተደርጎ ተሰርቶ ፈንክሽንም ሲያደርግ ሰው ጋር በእርግጥ የሚያገናኛቸው ነገር ሊኖር ይችላል። ግን የፈጠራ ስራ ትልቅ እንትን ሊጠይቅ ይችላል። አይዲያው ራሱ በጣም እኔ አሁን አንተ ያልከው የአላርም እጅ ላይ የሚታሰለው አላርም ለምሳሌ ፊትን ለመንካት ነው እንትን ያለው። ድምፁ መጮህ ነው ወይስ ምን አይነት ድምፅ ነው የሚያሰማው? ሁለት አይነት ኖቲፊኬሽን ፊቸር አለው። የመጀመሪያው መጮህ ነው፣ ይጮሃል። እሱ ሌላ ሰው ይረብሻል ብለው የሚያስቡ ሰዎች ወይ ደግሞ መስማት የተሳናቸው ሰዎች ንዝረቱን ነው የሚጠቀሙት። ቫይብሬሽን ስላለው ስልካችን አንዳንዴ ቫይብሬሽን ሞድ ላይ ስናደርገው እርግብ ግቢት እንደሚፈጥረው ሁሉ ያንም እንደዛ በእርግብ ግቢት ያሳውቀናል ማለት ነው። ሁለት አይነት የማሳወቂያ መንገዶች አሉት። ይህን ነገር ልጠይቀ የፈለኩት ምንድን ነው መሰለህ፣ ለምሳሌ ውዱ ስታደርግ ፊትህን ትነካለህ፣ ትረሳውና እጅ ላይ እንዳለ ትረሳውና ዘለ ውዱ ለማድረግ ስትገባለህ አይደል፣ ታጥበው ፊትህን ስትነካ ሪው ይላል። ያኔ አጠገብህም ያለ ሰው ሊደነግጥ ይችላል ሲጮህ። አንተስ እንዴት ነው የምታቆመው? አውጥተህ ኪስ ውስጥ መያዝ ነው? ምግብ በምንመገብበት ቻርጅ ለማድረግ በምናስቀምጥበት፣ እንዲሁም ደግሞ እንደተባለው ውዱ በምናደርግበት ሰዓት ስዊች አለው፣ ኦፍ እናደርገዋለን። በአጠቃላይ መጠቀም በማንፈልግበት ሰዓት ኦፍ እናደርገዋለን ማለት ነው። እንደዛ አይነት ፊቸር ስላለው አይረብሽም። ደህና። ሌላው ደግሞ ጥያቄ ምን መሰለ፣ በአሁኑ ሰዓት ልክ በአንተ እድሜ ያሉ ወጣቶች አሉ፣ የአካባቢ ልጆች አሉ፣ አብረው የተማሩ ወጣቶች አሉ። በ2012 እንዲያውም ትምህርትም አልነበረም። አንተ ያንን ጊዜህን እርግጠኛ ነኝ ተጠቅመህበታል፣ የራስህን የፈጠራ ስራዎች ሰርተሃል። ሌሎች ግን ትምህርት ቤት በመዘጋዶ ወደ ትምህርት ቤት የማይሄዱ ወጣቶች፣ በአካባቢህ የምታውቃቸው ጓደኞችህ ይህን ሙያህን እንዲጋሩ እንዳንተ በፈጠራ ስራ እንዲጠመዱ ለማድረግ የሰራኸው ነገር አለ? ስለዚህ ከዛ ጋር በተያያዘ ብዙ ስራዎች እሰራለሁ። እውቀት ሼር ለመደራረግ በጣም ኦፕን ነኝ። በዚሁ አጋጣሚ የፈጠራ ስራ የሚሰሩ ልጆች ኢትዮጵያን ኢኖቬተርስ የሚል ቴሌግራም ግሩፕ አለ። ኦፕን ስለሆነ ጆይን ማድረግ ይችላሉ። ብዙ ፖቴንሻል የሆኑ የፈጠራ ስራ ባለሙያዎች ብዙ በዛ ዘርፍ የሚሰሩ ሰዎች ያሉበት ግሩፕ ነው ማለት ነው። ማንኛውም ጥያቄ ያለው ሰው ሬዝ አድርጎ ለጥያቄው መልስ ማግኘት የሚችልበት ግሩፕ ነው። በዛም ግሩፕ ውስጥ እሰራለሁ። ከዛ በተጨማሪ ደግሞ ትምህርት ቤት አካባቢ በየሳምንቱ አርብ ቀን ከ9 ሰዓት በኋላ ቴክኒካል ወርክሾፕ አለን። እዛም ላይ የራሴ የሆነ ነገር አድ ለማድረግ እሞክራለሁ ከመርዳት አንጻር። የተለያዩ እቃዎችም ስለሚኖሩኝ የፈጠራ ስራ የሚሰሩ ልጆች፣ ጓደኞች፣ የትምህርት ቤት አካባቢ ከዛም ውጭ የማውቃቸው ልጆች በሚጠይቁኝ ሰዓት የፈጠራ ስራ እቃ ሰጣቸዋለሁ። ከዛ በተጨማሪ ደግሞ ትምህርት ቤታችንም ላይ ከወልቂጤ ዩኒቨርሲቲ ጋር በመተባበር የፈጠራ ስራ ውድድር ማዘጋጀት ችዬ ነበረ። ስለዚህ ጥሩ የሚሰሩ ልጆች ሳይ፣ በክበቡ በደንብ የሚሳተፉ ልጆች ሳይ እንዴት አይበረታቱም ብዬ ከወልቂጤ ዩኒቨርሲቲ ጋር ተባብሬ
የፈጠራ ስራ ውድድር አዘጋጅቼ የገንዘብ ሽልማት እንዲያገኙ ያደረኩበት አጋጣሚ ያለ ማለት ነው። እኔ በማንኛውም ሰዓት እውቀት ሼር ለመደራረግ ምናምን ኦፕን ነኝ። ቅድምም እንደተናገርኩት አብሮ በመስራት አምናለሁ። አንድ ሰው ብቻውን ሲሰራ ትልቅ የሆነ ሶሉሽን ላያመጣ ይችላል፣ ግን ለሁለት ለሶስት ሲሰራ ቲምወርክ ጥሩ ነገር እንደሚያመጣ አምናለሁ ማለት ነው። ስለዚህ ኢቭን ፕሮጀክት ራሱ አምጥተው አብረን እንስራ የሚሉ ተቋሞች ግለሰቦችም አሉ። ከእነሱ ጋር የጀማመርኳቸው ስራዎች አሉ እየሰራኋቸው ያሉት። ስለዚህ እኔ ጋር ያለው ነገር ሼር ማድረግ ብቻ ሳይሆን ለመማማርም ዝግጁ ነኝ። እኔ ጋር ያለውም ነገር መውሰድ የሚፈልጉ ሰዎች ኦፕን ነኝ ማለት ነው። ሌላው ደግሞ የምንሰማው መሰለ 4 ኪሎ አካባቢ ቢሮ ከፍቷል። ድርጅት የራሱ የሆነ ድርጅት አቋቁሞ ቢሮ ከፍቷል 4 ኪሎ አካባቢ ላይ የሚባል ነገር ነው። ድርጅቱ ምንድን ነው አላማው? ይዞት የሚነሳውስ ግብ ምንድን ነው? ምን ያህል ሰራተኞች አሉ? ስለዚህ በስራችን 4 ቋሚ ሰራተኞች አሉ እኔን ጨምሮ። ከዛ ውጭ ደግሞ ቋሚ ያልሆኑ በተለያየ ጊዜ የስራ እድል የምንፈጥርላቸው ብዙ ሰዎች አሉ ማለት ነው። ቢሮው 4 ኪሎ አካባቢ ነው ያለው። አይከን አፍሪካ የሚል ስም ነው የሰጠ ነው። ስለዚህ አይከን አፍሪካ 3 ነገሮች ላይ ነው እየሰራ ያለው። የመጀመሪያው በእኔ የተሰሩ የፈጠራ ስራዎች ወደ ምርት መቀየር ነው። በዚህም እስካሁን ድረስ 2 የፈጠራ ስራዎች ወደ ምርት እንዲቀየሩ ገበያም ውስጥ እንዲገቡ ማድረግ ችለናል ማለት ነው። ሁለተኛው አይከን አፍሪካ የተመሰረተበት አላማ የፈጠራ ስራ ባለሙያዎች ቴክኒካሊ የሆነ ድጋፍ ማድረግ፣ የተለያዩ ድጋፍ ሌሎችም የሚያስፈልጉ ድጋፎች ማድረግ፣ የፈጠራ ስራቸው ቢዝነስ ፕላን ከሰሩ ከኢንቨስተር ጋር ማገናኘትና ወደ ምርት እንዲሸጋገር ድጋፎች ማድረግ ነው። የፈጠራ ስራ ውድድሮችም ለማዘጋጀት እያሰብን ነው በቅርቡ። ከዛ በተጨማሪ ደግሞ 3ኛው አይከን አፍሪካ የተቋቋመበት አላማ የተለያዩ ድርጅቶች ሊሆኑ ይችላሉ፣ ግለሰቦች የተለያዩ ችግሮች ወደ እኛ ጋር ይዘው መጥተው በጣም ተመጣጣኝ በሆነ ፕራይስ ለነዛ ችግሮች በቴክኖሎጂ የታገዘ መፍትሄ ማቅረብ ላይ የሚሰራ ድርጅት ነው ማለት ነው። በዋናነት እነዚህ 3 ነገሮች ላይ ነው እየሰራው ያለው። ከዛ በተጨማሪ አይከን አፍሪካ ትልቁ ጎሉ እንደ ስሙ ኢትዮጵያን ብቻ ሳይሆን በዓለም አቀፍ ደረጃ አፍሪካን ማስጠራት ነው። በስራችን ያሉ የፈጠራ ስራ የሚሰሩ ባለሙያዎች አሉ። አይከን አፍሪካ ውስጥም እየሰሩ ያሉ ቋሚ ሰራተኞች የፈጠራ ስራ ባክግራውንድ ያላቸው ናቸው። የራሳቸው ፕሮጀክትም ዲቨሎፕ ያደርጋሉ እዛ ውስጥ። ስለዚህ ትልቁ ዓላማው እንደተናገርኩት ኢትዮጵያን ብቻ ሳይሆን በዓለም አቀፍ ደረጃ ከኢትዮጵያ ወጥተን አፍሪካን ማስጠራት ነው የምንፈልገው። እንደዛ አይነት ነገሮች ላይ የሚሰራና እንደዛ አይነት ጎል ያለው እና ያው ተወዳዳሪ መሆን ማለት ነው። እሺ፣ ኢዘዲን ወጣት ነህ። በዚህ በወጣትነት እድሜ በርካታ ነገሮች እንደው ፈታኝ የሆኑ ነገሮች ይመጣሉ። እነዚያን ነገሮች የመቋቋም አለ። እንደው እነዚህን ሁሉ ነገሮች ተቋቁመ እንደው ባለህ በትርፍ ጊዜ እንደው ባለች ጊዜ ራስህን እንደው ለማዝናናት በምንድን ነው የምታሳልፈው? ስለዚህ ራሴን እንግሊዝኛ አክሽን ሙቪዎች፣ ኮሜዲ ሙቪዎች ምናምን በማየት አሳልፋለሁ ያለኝ ትርፍ ጊዜ በመጠቀም ለላንጉጁም ለተለያየ ነገር በሚል። ከዛ ውጪ ደግሞ አንዳንዴ ነው ሙቪ ማየው። ከዛ ውጪ እንደ ሻርክ ታንክ የሚባሉ መድረኮች ምናምን አሉ የፈጠራ ስራ ጀጅ የሚደረጉበት እና በጣም አዝናኝም ናቸው ቁም ነገርም አላቸው እና እነ ቴዲክስ እንደዛ አይነት ነገሮች በማየት አሳልፋለሁ እንጂ እኛን አታይንም። እኛ የምንሰራውን አታይም። እሺ፣ አንድ ነገር ደግሞ ሰምቻለሁኝ። ኢዘዲን የአፍሪካ የፈጠራ ሳምንት በኢትዮጵያ አምባሳደር በአጠቃላይ 54 ሀገሮች የሚገኙበት እና ኢትዮጵያን ወክሎ በአምባሳደርነት ተሹመዋል የሚል እስኪ ስለዚህ ስለ አምባሳደርነት ሹመትህ ንገረኝ። እንዴት ነው ሹመቱን ሊገኝ የቻለው? በቅርቡ የአፍሪካ የፈጠራ ሳምንት አፍሪካን ኢኖቬሽን ዊክ
የኢትዮጵያ የቴክኖሎጂ አምባሳደር አድርጎ መርጦኛል ማለት ነው። ከዛም በተጨማሪ የኢስት አፍሪካ ላይ የተለያዩ ፕሮግራሞች በሚደረግበት ሰዓት ኮኦርዲኔተር አድርጎ መርጦኛል ማለት ነው። በዚህም በጣም ደስ ብሎኛል። ምክንያቱም አፍሪካን ኢኖቬሽን ዊክ አህጉር አቀፍ የፈጠራ ስራ ውድድር ነው። ዘንድሮ ለሁለተኛ ጊዜ ይደረጋል ማለት ነው። አምና ተደርጎ ነበር እና ከመላው የአፍሪካ ሀገራት የተውጣጡ የፈጠራ ስራ ባለሙያዎች እዚህ አዲስ አበባ ላይ አፍሪካ ዩኒየን ላይ ተደርጎ ነበር ማለት ነው። እኔ በጣም ደስ ያለኝ ነገር ምንድን ነው፣ አፍሪካን ኢኖቬሽን ዊክ ኢትዮጵያን የኢኖቬሽን ሀብ ማድረግ ይፈልጋል፣ ከሌሎች ሀገር መርጦ ኢትዮጵያ ሴንተር ማድረግ ይፈልጋል ማለት ነው። አንደኛ ደስ ያለኝ ለዛ ነው። ሁለተኛ ነገር ደግሞ የፈጠራ ስራ ባለሙያዎች መደገፍ እችላለሁ በዛ አማካኝነት፣ ምክንያቱም ብዙ ኔትወርኮች እየተፈጠሩልኝ ነው በዛ አማካኝነት ማለት ነው። ከዛ ጋር በተያያዘ በጣም ደስ ብሎኛል። በዚሁ አጋጣሚ ደስታዬን መግለጽ እፈልጋለሁ። አፍሪካን ኢኖቬሽን ዊክ ላይ ያለኝ የስራ ድርሻ ምንድን ነው? የፈጠራ ስራ ውድድሮች ይካሄዳሉ፣ ኢቨንቶች ይካሄዳሉ፣ ስብሰባዎች የኢኖቬሽንን በተመለከተ። ስለዚህ እነዛ ነገሮች ኮኦርዲኔት ማድረግ በአጠቃላይ ዝግጅቱን ጥሩ ማድረግ ላይ ነው የምሳተፈው ማለት ነው። የፈጠራ ስራ ባለሙያዎች ውድድር በሚኖርበት ሰዓት ኢንቨስተሮች ኢንቨስት ለማድረግ መጥተው የፈጠራ ስራ ባለሙያ በሚፈልጉበት ሰዓት የማገናኘት ነገር፣ በአጠቃላይ እንደዛ አይነት ነገሮች ነው ድርሻዬ ማለት ነው። ጥሩ። ሌላው ደግሞ ልጠይቅ የምፈልገው ምንድን ነው መሰለህ፣ እንደዚህ ስራዎችን ስትሰራ ማሽኖች ናቸው አብዛኛው እንዳልከኝ፣ የባጃጅ ሌሎች ነገሮችን መኪና ምናምን የሚሰራው፣ አንዳንድ ጊዜ በምሰራው ላይ የሆነ ስህተት ይፈጠርና የመፈንዳት አስቸጋሪ ነገሮች እንደው ተፈጥሮ ያውቃሉ ወይ? ወይም ደግሞ አልሆን ሲል እንደው በቃ የሆነ ነገር አልሆን ብዙ ጊዜ ሲፈትንህ፣ ይህን ልልህ የፈለኩት ለምን መሰለህ፣ እኔም እንዳንተ ትንሽ ልጆኜ በቃ ይህ መኪና መስራት በሽቦ መኪና እሰራለሁ፣ በቆርቆሮ መኪና እሰራለሁ። እንዲያውም በወታደሮች ሳይ ሁሉ እንትን ክላሽ ሁሉ ከእንትን የመስራት ምናምን እንትን ነበረኝ። እና ኳስ ብዙ ጊዜ አሁን ደህና ቤተሰብ ልጆች የምንላቸው በእኛ እድሜ እንትን ነበር የሚያደርጉት፣ ከበረባሶ የሚባለው ጫማ ነው የሚያደርጉት። በረባሶ የሚባለው ጎማ፣ ከጎማ የሚሰራ ማለት ነው። እና አንድ ጊዜ እንደዚህ ኳስ እየተጫወትን፣ እኔም በባዶ እግሬ ነው የምጫወተው። ትልልቆች ስቴዲዮ ምናምን የሚጫወቱ ከኛ በላይ የሆኑት ደግሞ ምንድነው ታኬታ ጫማ አድርገው ነው የማያቸው። አሁን እኔ የምናሰብኩ መሰለ ታኬታ ከስር ያለው ሶሉ ቀንድ ነው ሲባል ሰምቻለሁ። ቀንድ ነው ስላሉ በቃ እኔ ታዲያ ቀንድ ቀቅለን ለም ከጓደኞች ጋር ታኬታ እንሰራማልና ቄራ ሄደን በማዳበሪያ የሀገር በትራስ ጨርቅ ምናምን የሀገር ቀንድ ተሸክመን መተን በየኩሽናችን ቀቀልን ሁላችን። በቃ አሁን ጫማ ልንሰራ ማለት ነው። እንዴት አይተሃል ምናምን? አዎ አይቻለሁ አልኩ። እኔ በቃ አይቻለሁ፣ ከቀንድ የተሰራ ጫማ አይቻለሁ አልኩ። ጠዋት ጀምረን ስንቀቅል ቀኑ ሙሉ ዋልንበት። በቃ እዛ ውሃው ይፈላል፣ ያ ቀንድ ግን ምንም የሚበስል ነገር የለውም፣ ወይም አይቀልጥም ወይም እንትም አይልም። ከዚያ እንደ እምቢያለን ሁሉም በቃ ወደ 12 ሰዓት ላይ ምናምን ተገናኘን። ኧረ እባክህ አልበሰለ ምናምን አሉ። ችግር የለውም በቃ ነገም ስንደግመው ይበስላል ምናምን። ሶስት ቀን አበሰል ነው ምንም ነገር ቀንዱ ፍንክች አላለም። ለመሰር እኔ ያው ታኬታ ከዚያ ይሰራል ብለን እና እኔ በቃ አይ ሌላ ቴክኒክ ይኖረዋል ማለት ነው ምናምን ብዬ ልጆቹንም በቃ የኔም አልበሰለም ብዬ እንትን አልኩኝ። እና ምንድነው ልልህ የፈለኩት አዲስ ነገር አዲስ ፈጠራ ማንም ያልሰራው እንደው የመፍጠር ሁኔታ አለ። እኔ አሁን ያኔ ምናልባት ሶስት ቀን ነበር ያኔ የቀቀል ነው እንደው ሁለት ወር ወይ ሶስት ወር ብንቀቅለው አሪፍ አሪፍ ጫማ ይወጣ ነበር ብዬ አሰብኩኝ። በኋላ የተሳሳታችሁት ምናልባት ይሰራ ይሰራ ኢንፎርሜሽኑ የለኝም፣ ግን የራሱ መስሪያ ቴምፕሬቸር ሊኖረው ይችላል ስታሞ። ትክክል። እዛ ላይ የሚያስፈልገው ቴምፕሬቸር የሆነ ሙቀት ላትሰጡት ትችላል። አዎ ቅጠል ነው ከእንትን ሄደን ያኔ እኔ ትዝ ይለኛል ወደ ጦር ኃይሎች አካባቢ ምናምን ጫካ ነበረ፣ ምንም ቤት የለም ምናምን ከሆስፒታሉ እና የጦር ኃይሎች እንትሮ ውጪ ከዚያ ሄደን ነው እንጨት ለቅመን ቅጠል ለቅመን የመጣ ነው። እሱ ነው ገባ። አየህ፣ ያለማወቅ ነገር ነው ይሄ። እንግዲህ ሊሆን ይችላል የቴምፕሬቸር ጉዳይ ሊሆን ይችላል። ብዙ ጊዜ እንደዛ አይነት ስራዎች ሲሰሩ ሜዥርመንት በጣም ወሳኝ ነው።
ትክክል በተነሽ ነገር በተነሽ ሜጀርመንት በተነሽ ቫልዩ የተልቅ ፈንክሽን የሚያደርግ ነገር ፈንክሽን ላይ ያደርግ ይችላል ማለት ነው። ስለዚህ ወይም ሜጀርመንት ተሳስተቻችሁም ሊሆን ይችላል ቴምፕሬቸሩን በተለያየ ነገር እነዚህ ነገሮች እንግዲህ አንታየ በዚህ እድሜ እንኳን አንተ ከዚህ እድሜም ቀደም ብለህ ታቃጫለህ እኛ እና እናቃጫው በቃ እንጨት መቆስቆስ ብቻ ነው ምድጃውን ማብሰል ብቻ ነው እንት ብለን የነበር ነው። ሌላው ለለ ደሞ የምፈልገው አሁን በአብዛኛው አንተ እንደምትነግረኝ የተሰሩ ስራዎች እየሰራቸው ያሉ ስራዎች ያው ላንተ ፈጠራ ቢሆንም ግን ሌሎችም እየሰሯቸው ነው ናቸው። ለምሳሌ ባጃጁን በለው መኪናን በለው ምንም በለው አሁን ይሄ ፈጠራ ስራ ነው የሚባለው ወይስ ኮፒ? ኮፒም የሚጠላ አይደለም ገባ ሻሽልህ መስራት አለኮ። አሁን ፈጠራ በትክክል ፈጠራ ነው የሚባለው ወይስ የተሰራውን አሻሽሎ መስራት ነው አሁን ያንተ ስራ ማለት ነው? ስለዚህ 34 የፈጠራ ስራዎች ሰራው ስል 13ቶቹ ለሴቫ ኢዲያስ ኢንተርናሽናል ማስመዝገብ የቻልኳቸው ምንም አይነት እሴት ፊቸር ያልተጨመረባቸው የፈጠራ ስራዎች ናቸው ማለት ነው። ሌሎቹ የተለያዩ ፊቸር ተጨምሮባቸው የተሰሩ ከዛ በፊት የነበሩ ነባር ቴክኖሎጂዎች ናቸው። ከዚህም ለመጥቀስ ያህል ያልተሰሩትና የተሰሩ ከተሰሩት ውስጥ ለመጥቀስ ያህል በፀሐይና በኤሌክትሪክ ቻርጅ የሚሄድ ባለ 3 እግር ተሽከርካሪ ሰርቻለሁ። ስለዚህ ይሄ ፊቸር ተጨምሮበት የተሰራ ነው። በፀሐይ ብቻ የሚሄድ አለ በኤሌክትሪክ ቻርጅ የሚሄድ አለ። የኒው ግን ልዩ የሚያደርገው በፀሐይም በኤሌክትሪክም ጭምር መስራት ይችላል በሁለቱም መስራት ይችላል። ከዛ በተጨማሪ ደግሞ 46 ኪሎ ሜትር እንዲጓዝ በኤሌክትሪክ ፋስት ቻርጅ ማድረግ እንችላለን። በ3 ደቂቃ ውስጥ ሞልተን እስከ 46 ኪሎ ሜትር ድረስ መጓዝ የምንችለው ተሽከርካሪ በመሆኑ ነው ፊቸር ተጨምሮበት ያ ፊቸር የፈጠራ ስራ አስባለው። ስለዚህ ለዚህ የፈጠራ ስራ ፓተንትን በጠይቅ ለሙሉ ለተሽከርካሪው ሳይሆን የሚሰጠኝ ለጨመርኩት ፊቸር ነው ማለት ነው። ስለዚህ ይሄ ፊቸር ተጨምሮበት የተሰራ የፈጠራ ስራ ነው ገጽታ ተጨምሮበት። ወደ አዲስ የፈጠራ ስራ የተጠጋ ደግሞ ከ13ቶቹ የፈጠራ ስራዎች ውስጥ ኤክስፋየር የሚባል ቴክኖሎጂ ሰርቻለሁ። ቤታችን ውስጥ እሳት አደጋ በሚነሳበት ሰዓት ለአራት የቤቱ ባለቤቶች እና ለአንድ የእሳት አደጋ መቆጣጠሪያ ደውሎ ያሳውቃል። በ50 ሰከንድ ውስጥ ለነዚህ ለአምስት አካላት በእያሉበት ደውሎ ያሳውቃል። የጮህ ጎረቤት ይጠራል። ወደ ፕሮዳክሽንም ቢቀየር ደግሞ በቅርቡ ለንቀይረው ፕላን ያደረገን ፕሮዳክት ዴቨሎፕመንት ላይንን። ስለዚህ ይሄ ቴክኖሎጂ ወደ ፕሮዳክት ቢገባ እንኳን እዚህ ውስጥ እዚህ ሀገር የሚሸጡ ፋየር አላርሞች አሉ ኢምፖርት ተደርገው የሚጮሁ ብቻ ናቸው። ቤት ውስጥ ሰው ከሌለ ጎረቤት አካባቢ ሰው ከሌለ ቀን አካባቢ ከመጮህ ውጪ ምንም ጥቅም ፋይዳ የላቸውም። የሚገዛበት ገንዘብ ከ3500 እንደ አማራጩ ከዛም የሚበልጥ መሸጫ ዋጋ አለው ማለት ነው። እኛ ግን ከዛም በሚያንስ ዋጋ ከዛ በተጨማሪ ደግሞ እነዛ ውስጥ ያሉ ፊቸሮች ተጨምረው እንዲጮህም ተደርጎ በስልክ ጭምር ያሳውቃል ማለት ነው። ስለዚህ እሳት አደጋው በሚከሰትበት ሰዓት ቶሎ የመጥፋት ፕሮባቢሊቲው በጣም ሃይ የሆነ አዲስ የፈጠራ ስራ ነው ማለት ነው። እነዚህ ሁለቱ ለማየት ሞክረናል። ስለዚህ እነዛ የፈጠራ ስራ ያስባላቸው ይሄ ተሽከርካሪውም ይሁን ሌሎች የፈጠራ ስራዎች ፊቸር በመጨመር ነው። አሁን ያልከው መኪናው ቀን ቀን በፀሐይ ብርሃን ይሄዳል፣ ማታ ደግሞ ያው በቻርጅ ባደረከው ትነደዋል ማለት ነው። በጣም አሪፍ። እንግዲህ በመጨረሻ ላይ እንደው ላነሳልን ፈልገው አሁን ባጃጆች ሰርተሃል እንዳልከው ይሄ መኪና በቻርጅና በፀሐይ ብርሃን ሊሰራ የሚችል መኪና ሰርተሃል። እስካሁን ለሽያጭ አቀረብከው አለ? ይሸጥከው አለ? ከተሸጠ ምን ያህል ነው ዋጋቸው? ይወጣላቸው ዋጋ አለ? ስለዚህ አይከን አፍሪካ ከተመሰረተ በኋላ ከ34 የፈጠራ ስራዎች 2 የፈጠራ ስራዎች ወደ ምርት እንዲሸጋገሩ ማድረግ ችያለው ማለት ነው። ከነዚህም ውስጥ አውቶማቲክ የሳሙናና የሳኒታይዘር ዲስፔንሰር አለ። ቻርጅ በመደረግ የሚሰራ እስከ 10 ሊትር ድረስ ዲስፔንስ ካደረገ በኋላ መልሰን ቻርጅ የምናደርገው በቀናት ስናሰላው ደግሞ አንድ ቻርጅ ካደረግነው በኋላ ከ3 እስከ 5 ቀን ድረስ የምንጠቀመው የሳኒታይዘር ዲስፔንሰር መስራት ችያለው። ስለዚህ ይሄ ዲስፔንሰር እጃችን በመናስጠጋበት ሰዓት ሴንስ አድርጎ ነው የሚሰጠን። ምንም አይነት ከንክኪ ነፃ ነው። ቻርጅ የማስቀመጥ ዱሬሽኑም በጣም ሃይ ነው። ሀገር ውስጥ የሚሸጡ በባትሪ የሚሰሩ አሉ።
ግን በየጊዜው ባትሪ መግዛት ሊኖርብን ይችላል። ይሄ ግን እስከ 2 አመት ድረስ በቻርጅ ፕሮሰስ ቻርጅ እያደረግነው እያለቀበት እስከ 2 አመት ድረስ ማገልገል የሚችል ሊቲየም አይን ባትሪ የተገጠመለት ቴክኖሎጂ ነው የሰራነው። ስለዚህ ይሄ ቴክኖሎጂ በስፋት ማርኬት ውስጥ አለ፣ እያከፋፈልን እንገኛለን። በብዛት ለሚፈልጉት በኦርደርም እየሰራን ነው። መሸጫው ዋጋ ደግሞ 1400 ብር ነው። 20 እና ከዛ በላይ በሆነ ፕራይስ 20 እና ከዛ በላይ የሆነ ፍሪ መግዛት ለሚፈልጉ በእያንዳንዱ ፒስ 40 ብር ቅናሽ እናደርጋለን። ካስተማይዝ የሆነ ሎጎ እንሰራላቸዋለን። እዛ ላይ በማሽን ስለሆነ እንሰራው የራሳቸው ሎጎ አድርገንም ጭምር እንሰራላቸዋለን በድርጅት ለሚፈልጉት። ሌላኛው ወደ ማርኬት የተቀየረው በአውቶማቲክና በእግር ፔዳል የሚሰራ የእጅ መታጠቢያ ነው። ስለዚህ ይሄ የእጅ መታጠቢያ የሴንሰሩም አለን። የሴንሰሩ ያው በብዛት ለሚፈልጉ ነው የምንሸጠው። የፉት ፕረስም አለን ማለት ነው፣ 3800 ብር የሚሸጥ በብዛትም የሸጥ ነው። የመጀመሪያም ስራችን እሱ ነው። ከ400 በላይ መሸጥ ችለናል ለብዙ ድርጅቶች፣ የግል ተቋማት እንደነ ባቡል ሀይር የበጎ አድራጎት ድርጅቶች ለነሱ መሸጥ ችለናል። ለሌሎችም የግል ተቋማት፣ ለዩኒቨርሲቲዎች፣ ለሆስፒታሎች መስራት ችለናል ማለት ነው። እሺ፣ አሁን ያንተ እኔ ያየሁት ሆቴሎች ላይ ሴንሰሩ ማለት ነው ትታጠባለ፣ ከዛ ስታስጠጋለት እጅን እንትን ያደርጋል በንፋስ። ያንተ መነሻ ይሄ ነው ወይስ ከዚህ ተነስተህ ነው ይሄን ሴንሰሩን የሳኒታይዘር የሚረጨውን የሰራኸው? ወይስ ይህን ሳታይ ዝም ብለህ በራስ ተነሳሽነት ነው ፈጠራውን ያገኘው ማለት ነው? ሁለቱንም ቴክኖሎጂ በምናይበት ሰዓት በእግር ፔዳል የሚሰራውም የሴንሰሩን በምናይበት ሰዓት ነባር ቴክኖሎጂዎች ናቸው። የፈጠራ ስራ ሀሳቡ የመጣልኝ ግን ያው ሶሻል ሚዲያ ላይ ልክ ኮሮና ቫይረስ አውትብሬክ እንደተከሰተ ሰው ያ መረጃ እንደደረሰው ብዙ ሰው እጃቸው ታጠቡ ሲባል ማህበራዊ ርቀታቸው ሳይጠብቁ በበጎ አድራጎት ብለው ሰብሰብ ብለው ሲያሳጠቡ፣ የሚታጠቡ ሰዎችም ሰብሰብ ብለው ሲታጠቡ አይቼ ነበር። ስለዚህ ሶሻል ዲስታንስ ለመጠበቅና በጎ አድራጎት ላይ የሚሰሩ ልጆችም ለቫይረሱ ያላቸው ተጋላጭነት ከመቀነስ አንጻር ያ ቴክኖሎጂ ለመጠቀም ነው ያሰብኩት ማለት ነው። የሆነ ሆቴል፣ የጥንታዊ ሆቴል ላይ ይጠቀሙት ነበር መሰለኝ፣ እንደዛ አይነት መረጃ ደርሶኛል። ስለዚህ እኔ ያደረግኩት ምንድን ነው፣ በጣም አፎርዴብል የሆኑ ማቴሪያሎች ነው የተጠቀምኩት። በጣም በሚያምር ዲዛይን እና በጣም ትንሽ በሆነ ዋጋ እንዲገዙት የእቃ አጠቃቀም ላይ ነው ማሻሻያ አድርጌ መስራት የቻልኩት ማለት ነው። ስለዚህ አይዲያው የመጣልኝ ቅድም እንደተናገርኩት ማህበራዊ ሚዲያ ላይ በበጎ አድራጎት ሰብሰብ ብለው ሲያሳጥቡ በማይበት ሰዓት እንደዚህ ተጋላጭነታቸው እንዲቀንስ ምን ማድረግ አለብኝ የሚለው ነገር ሳስብ፣ ያው ሴንሰሩ ነባር ነው፣ እኛ ግን ቀየር አድርገን የሰራናቸው ነገሮች አሉ። ከኮፒራይት አንጻር ኮምፖነንቶች፣ አንድ የኤሌክትሮኒክስ ኮምፖነንት ሴንሰር ሊሆን ይችላል፣ በሌላ ሴንሰር በመለወጥ እንደዛ አይነት ፊቸር በመቀየር የሰራናቸው ስራዎች ናቸው። አሁን ባሉ የፈጠራ ስራዎች ሙሉ ለሙሉ አምርቶ ወደ መሸጥ ተገብቷል ወይስ ገና ሙከራዎች ላይ ነው ያለው? ቅድም እንደተናገርኩት ከ34 የፈጠራ ስራዎች ውስጥ ሙሉ በሙሉ አምርቶ መሸጥ ላይ የገባ ነው እነዚህ ሁለት፣ የእጅ መታጠቢያውና የሳኒታይዘር ዲስፔንሰሩ ላይ ነው ማለት ነው እንጂ ሌላ ይሄ ባጃጅ እና መኪኖቹ ምናምን ወደ ሽያጭ ወደ ገበያ አልተገባም? ወደ ገበያ አልተገቡም። ትልቅ ኢንቨስትመንት የሚጠይቁም ናቸው። ፕሮዳክት ሪሰርች ምናምን በጣም ፕሮዳክት ዲቨሎፕመንት ላይ በጣም ብዙ ፊቸር ያካተተ ነገር እያንዳንዱ ፊቸር ስለሚጠና፣ ምክንያቱም ወደ ማርኬት ከተገባ በኋላ ከስተመሩ እንደዚህ አይነት ችግር አለበት ብሎ ይዞ መምጣት ምናምን የለበትም። አሁን በጣም ትልቅ የሆነ ፕሮጀክት ባጃጅ ወደ ፕሮዳክት ራሱ ይገባ ቢባል በጣም ብዙ ጊዜ ይፈጃል። ፕሮዳክቱም ዴቨሎፕ ለማድረግ ኢንቨስት የሚያደርጉበትም ባለ ሀብቶች ደግሞ በጣም ትልቅ ኢንቨስትመንት ይጠይቃል። ከዛ ጋር በተያያዘ ሂውጅ የሆኑ ፕሮጀክቶቻችን ወደኋላ ላይ
ወደ ፕሮዳክሽን ለማስገባት አሁን ከተናነሾቹ እየጀመረ ነው። ኦኬ እንግዲህ ጥያቄን ለማጠቃለል ወደፊት ምን እንጠብቅ? አሁን ለምሳሌ 34 ፈጠራዎች አሉ። ከ34ቱ የተወሰኑት ወደ ገበያ ገብተዋል። ሌሎችም እንግዲህ ይከተላሉ። አዲስ ደግሞ አዲስ ፈጠራ ወይም በሐሳብ ያለ ወይም ዲዛይን ተደርጎ በሚቀጥለው በዚህን ጊዜ ይሄንን ሰርቼ መጣለሁ ብለ የምትለው ምን ምን ተጠብቀው ነገር አለ? ምን እንጠብቅ? አንድ መድረክ ላይ ተናግሬ ነበር። ምርኩዝ መድረክ ላይ ተናግሬ ነበር። ከፀሐይ ኃይል፣ ከሃይድሮጅን፣ ከውሃ፣ ከነዳጅና ከተለያዩ ከኤሌክትሪክ ቻርጅ፣ ከተለያዩ ውጫዊ የኤነርጂ ሴቶች ነፃ የሆነ ባለ አራት እግር ተሽከርካሪ ለመስራት ፕሮፖዛል ሰርቼ ነበር ማለት ነው። ስለዚህ ያን ቴክኖሎጂ ወደ ፕሮቶታይፕ ለመቀየር የፋይናንስ ድጋፍ ማግኘት አልቻልኩም ማለት ነው። ያን የፋይናንስ ድጋፍ ለማግኘት የተለያዩ ጥረቶች እያደረኩኝ ነው። እነዛ ጥረቶች ከተሳኩልኝ ያ የፈጠራ ስራ ተቆ ማለት ነው። ያ ቴክኖሎጂ ደግሞ በጣም ወሳኝ ቴክኖሎጂ ነው። ብዙ ሰው ማርኬት ላይ ሊፈልገው የሚችለው አይነት ቴክኖሎጂ ነው። ምክንያቱም ሁሌ ይነዳል እንጂ ምንም አይነት ኢነርጂ ምናምን አስተውሰን ቤንዚን ነዳጅ ለመሙላት ቤንዚን ማደያ ፔትሮል ስቴሽኖች ምን ሄድበት ጉዳይ የለም። ቻርጅም ለማድረግ ምንም አይነት በቃ መንዳት ብቻ ነው። እንደዛ አይነት ተሽከርካሪ ከመሆኑ ጋር በተያያዘ ሳምፕሉ ራሱ ቢሰራ ብዙ ድርጅቶች እዛ ላይ ኢንቨስት ለማድረግ ፍላጎት እንደሚያሳዩ እርግጠኛ ነኝ ማለት ነው። ስለዚህ ሞር መስራት መፈልገው ያ ቴክኖሎጂ ላይ ነው። ሌሎችም ብዙ አዳዲስ ቴክኖሎጂዎች አሉ። በጣም ለብዙ ስራዎች የሥራ ዕድል መፍጠር የሚችሉ ቴክኖሎጂዎች ናቸው። ስለዚህ ኔክስት እነሱ ናቸው ፕላንም ይሆኑት። እንግዲህ ጥያቄዎቻችንን ወደ ማገባደጃው እየተቃረብን ነው። ሌላው መጠይቅ ነገር እንደው በፈጠራ ስራ ላይ አሁን ተሰማርቶ የሆነ ነገር ለመስራት ጥረት የሚያደርጉ ወጣቶች አሉ። አልሳካላቸው ብሎ በቃ የሚፍጨረጨሩ አሉ። ከስርም ደግሞ እነሱን ተተኪ ለመሆን ደግሞ የሚመጡም አሉ። ምንድነው አንተ የምትመክረው ነገር እዚህ ላይ የምታስተላልፋላቸው መልእክት? ስለዚህ ማስተላልፈው መልእክት ምንድነው? ብዙ ጊዜ ፈጠራ ስራ ስንሰራ እቃ ለማግኘት ነገር አለ። ስለዚህ ብዙ ጊዜ ተስፋ ወደ መቁረጥም ሊያስገባቸው የሚችለው የቃለ መመቻቸት የተለያዩ ድጋፎች አለ መመቻቸት ሊሆን ይችላል ማለት ነው። ግን እነሱ በፍጹም ተስፋ መቁረጥ የለባቸውም። ምክንያቱም የፈጠራ ስራ ባለሙያ ማለት ለችግር መፍትሄ የሚሰጥ በችግር ባልተመቻቸው ሁኔታ ውስጥ ሆኖ የተመቻቸ ቴክኖሎጂ የተመቻቸው ሁኔታ የሚፈጠር ነው ማለት ነው። ልክ አሁን እንዳለንበት ዘመን ቴሌቪዥን፣ መኪና የተለያዩ ቴክኖሎጂዎች የሚያበረክቱት ባልተመቻቸው ሁኔታ ውስጥ ሆነው የተመቻቸ ነገር እየፈጠሩ ነው ማለት ነው። ስለዚህ እነዚህም የፈጠራ ስራ የሚሰሩ ልጆች ለነሱ ማስተላልፈው መልእክት ምንድነው? እናንተ ትክክለኛ የፈጠራ ስራ ባለሙያ ሊያስብላችሁ የሚችለው ባልተመቻቸ ሁኔታ ውስጥ ቁጭ ብላችሁ የተመቸ ቴክኖሎጂ ስትፈልም መፍጠር ስትችሉ ነው። ስለዚህ ድጋፎች አለ ማግኘት የተለያየ ነገር ተስፋ ሊያስቆርጣችሁ አይገባም። ጠንክራችሁ ስሩ የሚል መልእክት ማስተላልፍ ፈልጋለሁ። እያንዳንዱ ስኬታማ ወንዶች ጀርባ ጠንካራ ሴቶች አሉ የሚባል አባባል አለ። እንዴ ሰምተዋል አይደል? እንዴት ነው ታዲያ? አይቀደም ሹክ እንዳሉኝ ሳያገባ አይቀርም ጠርጥር ያለው አላንዱ አንዱ ደግሞ አረ ጓደኛ አለች የሚል ነገር አለ። እንዴት ነው እንደው ይሄን ነገር የምታግዝህ አለች ወይስ እንደው እንዴት ነው? የለም አሁን ፎከስ እያደረኩ ያለሁት ትምህርትና የፈጠራ ስራ ላይ ነው። ተጨማሪ ሰዓቶች ሲኖሩ ነው እንደዛ የሚሆነው። ስለዚህ ብዙ ጊዜ እኔ የሚያነሳሳኝም ነገር ምንድን ነው? በችግር ውስጥ መሆኔ ነው። በችግር ውስጥ መሆኔ የተሻለ ነገር ለመፍጠር ያነሳሳኛል። ሌላኛው ነገር ደግሞ ቅድምም ለመግለጽ እንደሞከርኩት ለእኔ የፈጠራ ስራ ማለት ብዙ ጊዜ ጨዋታዎች ላይ ራሴ ማዝናናት ላይ ብዙም አላሳልፍም፣ ግን ሌሎች ማዝናናቶች ላይ አላሳልፍም። የፈጠራ ስራ ግን መዝናኛ የሚጨምር ነው ማለት ነው። ስለዚህ ብዙ ጊዜ የምጫወተውም ከፈጠራ ስራዬ ጋር ነው።
እዛ ላይ ማሳልፈውም ከፈጠራ ስራዬ ጋር ነው። ብዙም ሰክሰስፉል ሆኛለሁ ብዬ አላስብም፣ እሆናለሁ ብዬ ግን አስባለሁ። ምክንያቱም አሁን ያጀመርኳቸው ጅምሮች ትንሽ የሚባሉ አይደሉም። ገና ታዳጊ ነኝ፣ የ12ኛ ክፍል ተማሪ ነኝ። ወደፊት ደግሞ በጣም ብዙ ነገር ይጠብቀኛል። ብዙ ያሰብኳቸው ፕሮጀክቶች አሉ። እነሱ ካሳካኋቸው በጣም ሰክሰስፉል እሆናለሁ ብዬ አስባለሁ። ስለዚህ እንደዛ አይነት ስታት እንጂ አልተጀመረም፣ አልታሰበም። እርግጠኛ ነህ? እሺ፣ እንግዲህ ወደፊት አንተ በዚሁ በአገር ውስጥ ብቻ ተወስነህ ያለ መቅረት አፍሪካን የማስጠራት አገርን ብቻ ሳይሆን አፍሪካን የማስጨራት ብሎም በዓለም አቀፍ ደረጃ ተወዳዳሪ የፈጠራ ባለቤት ለመሆን እንደምትጥር ነው የነገርከኝና እንደው ለዚህ ጉዞ ለዚህ ወደዚያ ወደ ስኬት ጫፍ ለመድረስ ምን ቢሳካ ነው፣ ምን ብታገዝ፣ ይሄ ቢደረግልኝ፣ ይሄ ቢሆንልኝ ብለህ የምትለው ማስተላለፍ የምትፈልገው መልእክትም ካለ? ስለዚህ በዚህ አጋጣሚ ማስተላለፍ የምፈልገው መልእክት ምንድን ነው? አይካን አፍሪካ የራሱ የሆነ አሴምብሊ ወርክሾፕ አለው ወልቂጤ አካባቢ 400 ካሬ ሜትር ላይ ያረፈ ማለት ነው። ግን አዲስ አበባ ላይ የግድ ያስፈልገዋል። በጣም ኤክስፔንሲቭ በሆነ ፕራይስ ነው መገጣጠሚያ አሴምብሊ አዲስ አበባ ላይ። ኦፊስም አዲስ አበባ ላይ ተከራይተን እየሰራን ያለ ነው ማለት ነው። ወደ ተሻለ ጉዞ ሊያደርሰው የሚችለው ደግሞ የሚመለከታቸው አካላት ትኩረት ሰጥተው በመስራት እንደዛ አይነት ነገሮች ላይ ድጋፍ ቢያደርጉልን፣ የተለያዩ ግራንቶች ቢሰጡን፣ ቅድም እንደገለጽኩት የወርክሾፕ ማመቻቸት ጉዳይ እንደዛ ቢያመቻቹልን ወደ ተሻለ ደረጃ ይደርሳል ብዬ አስባለሁ። እነዛ ነገሮች ቢመቻቹ። ብዙ ጊዜ ትላልቅ ፕሮጀክቶች ይኖሩና በአንዴ ስም መቀየር የሚችሉ የኢትዮጵያን ብቻ አይደለም የአፍሪካንም ስም ጭምር በዓለም አቀፍ ደረጃ ማስጠራት የሚችሉ ፕሮጀክቶች ይኖሩኝና እነዛን ፕሮጀክቶች ተግባራዊ ለማድረግ ግን የፋይናንስ የተለያዩ ነገሮች የነዛ ነገሮች እጥረት ወደ ፈለኩት ደረጃ እንዳልደርስ ያደርገኛል። የግል ባለሀብቶች ሊሆኑ ይችላሉ፣ የመንግስት ድርጅቶች፣ የሚመለከታቸው አካላት እንደዛ አይነት ነገሮች ላይ ድጋፍ ቢያደርጉልኝ የሚል መልእክት በዚሁ አጋጣሚ ማስተላለፍ ይፈልጋሉ። ደህና እንግዲህ የተከበራችሁ የቢኤስቲ እንግዳ ፕሮግራም ተከታታዮች ኢዘዲንን እንግዲህ እንደተከታተልነው ነው። ከኢዘዲን ጋር አብራችሁ መስራት የምትፈልጉ ወይም ደግሞ ከጎን ሆናችሁ ማገዝ የምትፈልጉ ካላችሁ 4 ኪሎ በሚገኘው አዲስ በከፈተው ቢሮ ታገኙታላችሁ ኢዘዲንን። እንግዲህ ኢዘዲን ጥሪያችንን አክብረ እዚህ ስቱዲዮ ድረስ በመገኘት የቢኤስቲ እንግዳ ፕሮግራም እንግዳ ሆነ በመገኘት በቢኤስቲ ተመልካቾች ስም ከልብ አመሰግናለሁ። እኔም ስለጋበዛችሁኝ በጣም አመሰግናለሁ። የተከበራችሁ የቢኤስቲ እንግዳ ፕሮግራም ተከታታዮች ለዛሬ ከኢዘዲን ጋር ያደረግነው ቃለ ምልልስ ይህን ይመስላል። ሌላ ጊዜ ሌላ እንግዳ ይዤላችሁ እስከምቀርብ ድረስ ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ።